የትግራይ ምርጫ ኮሚሽን ግዚያዊ የምርጫ ውጤቱን ይፋ አደረገ። የራሱን እድል የመወሰን መብት ላይ ዳኛው ይግባኝ ሰሚውና የመጨረሻ ውሳኔ ሰጪው የትግራይ ህዝብ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ተናስተልን ተመልካቾቻችን እንደምን አምሽታችኋል? እንኳን ለ2012 ዓመተ ምህረት የአዲስ ዘመን መለወጫ እንኳን አደረሳችሁ ይያልን። የሰዓቱን ዜናዎች ይዤ ቀርቤያለሁ። ዊንታ ዘላለም አብራችሁ ቆያለሁ። የትግራይ ምርጫ ኮሚሽን ግዚያዊ የምርጫ ውጤቱን ይፋ አደረገ። ህወሓት ከ2.5 ሚሊዮን በላይ ድምጽ ማግኘቱንም ኮሚሽኑ አስታውቋል። ፍሬው ተወልደ መድህን ዝርዝራላት። የትግራይ ክልል የምርጫ ኮሚሽን ግዚያዊ የምርጫ ውጤት በዛሬው ዕለት ይፋ አድርጓል። የክልሉ የምርጫ ኮሚሽን ኮሚሽነር መምር ሙሉ ወርቅ እንደገለጹት በውጤቱም ያብላጫውን ድምጽ ያያዘው ህወሓት ሲሆን 2.5 ሚሊዮን ህዝብ በላይ ድምጽ ሰጥቷል። በሁለተኛ ደረጃ ያያዘው ባይቶና 20839 ህዝብ ድምጽ የሰጠው ሲሆን የሶስተኛ ደረጃውን ያያዘው ደግሞ ውናት 18479 ህዝብ ድምጽ ሰጥቷል። የአራተኛ ደረጃውን ያያዘው ሳልሳይ ወያነ ትግራይ ሲሆን 7136 ሰዎች ድምጽ ሰጥተውታል። የአምስተኛ ደረጃነትን ያያዘው ደግሞ አዴፓ ሲሆን 774 ድምጽ አግኝቷል። የምርጫ ውጤቱ እስንናገር ፕሪሊሚነሪ የሚባል የመጀመሪያ ደረጃ ውጤት በፓርቲዎቹ ሲመጣ ካጠቃላይ 2.59 ሚሊዮን ውስጥ ወደ 2.54 ሚሊዮን የሚሆነው ድምጽ የወሰደው ቲፒኤልኤፍ ነው ማለት ህወሓት ነው። ስለዚህ በሁሉም 38 የምርጫ ጣቢያዎች ህወሓት ተመርጧል። በሁለተኛ ደረጃ 83,358 ድምጽ ወይም 20,839 ሰዎች የመረጡት በቁጥር ሰዎች ወይ በድምጽ ደግሞ አራት ጊዜ ስለሚመርጥ ነው ያለው ሰዎች ያገኘው ባይቶና ነው። ከዛ ወደ 73,916 ድምጽ አራት ጊዜ ሲደመር ሲባዛ ማለት ነው ወይም ደግሞ በሰው ቁጥር 18,479 ሰው የመረጠው ደግሞ ውድብ ነጻነት ትግራይ ነው። ከዛ በኋላ ወደ 28,547 ድምጽ ያገኘው በቁጥር ደግሞ 7136 ድምጽ ያገኘው ውድብ ሳውት ሳልሳይ ወያነ ትግራይ ነው። በአጠቃላይ አምስተኛው ፓርቲ ያገኘው ድምጽ 774 ነው። ስለዚህ የዚህ ድምር ነው ቀደም 2.589 የሚለው ድምጽ ወይም ወደ 2.6 ሚሊዮን የሚሆን 38 ቀሪ ወንበሮች ላይ በዚህ ምርጫ ውጤት መሰረት ተመስርቶ ለመግባት እድል ላገኙት ፓርቲዎች በቁጥራቸው መሰረት የሚሰጥ ነው የሚል አዋጅ በቅርቡ ወጥቷል። ያ እንዴት እንደሚታይ በቅርቡ ቀን የምናየው የምንሰራበት ይሆናል። ስለዚህ 152 ወንበሮቹ ስላሸነፉ ነው የተነጋገር ነው። ቀጥሎ ደግሞ 20% የሚሆነው ወይም ደግሞ 38 ወንበር ማን መያዝ እንዳለበት የሚወስነው ያው ቀጥሎ የወጣው አዋጅ በሚደነግገው እና በሱር ዙሪያ ላይ በሚደረጉ ድርድሮች ይሆናል። ጳጉሜን 4 የተካሄደው የትግራይ ክልል 6ኛው ዙር ምርጫ ተአማኒ ፍትሃዊና ዲሞክራሲያዊ እንዲሆን የክልሉ የምርጫ ኮሚሽን በርካታ ስራዎች መስራታቸውን መምር ሙሉ ወርቅ ተናግረዋል። ይህንን የምርጫ ውጤት እንዲመጣና ተአማኒ እንዲሆን
ለማድረግ ብዙ ስራዎች ተሰርቷል። አንደኛ ከታች የነበሩት የምርጫ አስፈጻሚዎች የተቋቋሙት የራሱ የቅሬታ ሰሚ ኮሚቴ አለው። የራሱ የሆነ የታዛቢ አለው። ከህብረ ህዝብ የተመረጠ ሶስተኛው ኮሚቴ የሚባለው በእያንዳንዱ አቀበሌ የምርጫ አስፈጻሚ የሚባል ሰዎች አሉ። እነዚህ ሲደመሩ በአጠቃላይ በትግራይ ደረጃ ወደ 29,000 600 የሚሆኑ ሰዎች ነው ሞቢላይዝ የተደረጉት ወይ የተንቀሳቀሱት ማለት ነው። እና ይህ ቁጥር እነዚህ ሰዎች በዚህ ደረጃ ሲያገለግሉ፣ ከነዚህ ውጭ እያንዳንዱ ፓርቲ በእያንዳንዱ የምርጫ ጣቢያ አንዳንድ ሰው የፖለቲካ ታዛቢ የፖለቲካ ፓርቲ ታዛቢ በሚል እንዲቀመጥ እድል ተሰጥቷል። እድሉ የተጠቀመበት የታዛቢነት ካርድም ተሰጥቷቸዋል። የሂፋ የተደረገው ውጤት የመጀመሪያ ደረጃ ውጤት በመሆኑ ሊስተካከል እንደሚችልም የትግራይ ክልል የምርጫ ኮሚሽን ኮሚሽነር መምህር ሙሩወርቅ ገልጸዋል። ፕሪሊሚነሪ ሪፖርት ነው። ፕሪሊሚነሪ ሪፖርት ማለት ደግሞ ሊስተካከል የሚችል በስልክ የመጣ ሪፖርት ነው ወይ በመስመር እንትን የመጣ ነው ላንድ ላይን የመጣ እንትን ነው። ስለዚህ ሊስተካከል የሚችሉ ችግሮች ሊኖሩት ይችላሉ በሚል ግን ሁላችንም አምስታችን በትግራይ ብሔራዊ ክልላዊ መንግስት ምክር ቤት በተሰጠን ኃላፊነት መሰረት በእኩል ነው የሰራ ነው። በመካከላችን ያጋጠመንም ችግር የለም። ሁሉም በታታሪነት ሰርቷል። በትግራይ ክልል ጸገዴ አካባቢ ምርጫውን ለማወክ የጥፋት ኃይሎች ካደረጉት ሙከራ ውጪ ምርጫው በተሳካ ሁኔታ መጠናቀቁንም መምህር ሙሉወርቅ ተናግረዋል። የታዩ እንከኖች አልነበሩ በብዛት የሚባል የታየ እንከን አልነበረም። በእርግጥ በጸገዴ አካባቢ በሁለት አቅጣጫ ምርጫውን ለማደናቀፍ የሞከሩ ሽፍቶች ነበሩ። ስለዚህ እነዚህ ሽፍቶች በሚገባ እንዲመለሱ እና ከአካባቢው እንዲርቁ ተደርጓል። በድጋሚ እንኳን ለ2013 ዓ.ም አደረሳችሁ እያልን በተመሳሳይ ወደ ያዝነው ዜና እናልፋለን። ምርጫ ኮሚሽኑ ምርጫው በተአማኒነት ከህዝቡ ጋር በመተባበር ውጤታማ ስራ መስራቱንና ምርጫው የተወዳደሩ የፖለቲካ ፓርቲዎችም የትግራይ ህዝብን ፍላጎት በማስቀደም በጨዋነትና በመግባባት አኩሪ ስራ ሰርተዋል ሲልም ገልጿል። ምርጫ ኮሚሽኑ ፍሬህይወት ወልደመድን እስካሁን የሰራናቸው በሙሉ በተአማኒነት ሰርተናል ብለን እናምናለን። ለማዳላት ምንም ህሊናው አልነበረም። በብቃት በንጽህና ተወጥተናል። ይህንን ያወጣ ነው በራሳችን ጉብዝና ነው እያልን አይደለም። የትግራይ ህዝብ ደግፎናል። ተመዝገብ ስንል በአንድና ሁለት ቀን ውስጥ ከግማሽ በላይ የሚሆነው የሰው መራጩ ድምፅ ፖቴንሻሊ ተመዝግቧል። ድምፅ ስንል በክረምትና በሌሊት በአንድ ጊዜ መጥቶ ድምፅ ሰጥቷል። ስለዚህ የሚፈልገውን ነው ያደረገው። ያንን የሚፈልገው እንዳያደርግ የሚከለክለው ምንም ኃይል የለም የምንለውም የህዝብን ውሳኔ መጋፋት አይደለም። ስለዚህ የህዝብን መብት በተግባር የማረጋገጥ ነገር ነው። ሁሉም ውሳኔዎች፣ ሁሉም ፓርቲዎች እዚህ የተወዳደሩት በጨዋነት በመግባባት ሀሳባቸውን በነጻ በመግለጽ ከሁሉም በላይ የትግራይ ህዝብ ፍላጎት ቅድሚያ በመስጠት ስለ ትግራይ በመጨነቅ እና ብዙ ከባድ የሆኑ ቀላል የሆኑ ሸክሞች የተሸከሙት ይህንን የትግራይን እድል ከፍ ለማድረግ የትግራይን ህዝብ ኢንትረስት ለመጠበቅ የትግራይ ህዝብ ሰላም አግኝቶ ፍቅር አግኝቶ በልማት እንዲጓዝ ለማድረግ በማሰብ ነው።
የራሱን እድል የመወሰን መብት ላይ ዳኛው ይግባኝ ሰሚውና የመጨረሻው ውሳኔ ሰጪው የትግራይ ህዝብ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ለክልላዊ ምርጫው አጋርነታቸውን ያሳዩ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ምስጋና ያቀረቡት ዶክተር ደብረጽዮን ለ2013 ዓ.ም ተመረጥ የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። ሄለን ወልድ ዮሐንስ ዝርዝራላት። ሁለትሺ 12 ዓመተ ምህረት ተገባዶ ዛሬ መስከረም 1 2013 ዓመተ ምህረት ሀብለን ጀምረናል። ትግራይ ባሳለፍነው አንድ ዓመት በርካታ ፖለቲካይና ማህበረ ኢኮኖሚያዊ ጫናዎች ስር ሆና በህዝቡ አንድነት ለድል የበቃችበት ውድቀቱ ዓለም ይፈልጉ ሁሉ ያሳፈረችበት ዓመተ ምህረት ሆኖ ተመዝግቧል። የ2012 ዓመተ ምህረት አብይ ፍጻሜ ሆነው የራስን እድል በራስ የመወሰን መብትን የሚያረጋግጠው ክልላዊ ምርጫም የዚሁ አንድ አካል ነው። ትግራይ ተደህላ የተሰኘው የአዲስ ዓመት ዋዜማ ልዩ ዝግጅትም ይህንን ሁሉ የቃኘ ነበር። ልዩ ዝግጅቱ ለትግራይ ህዝብና ጭቁን የኢትዮጵያ ብሔር ብሔረሰቦችና ህዝቦች መብት መከበር ሲሉ ህይወታቸውን የገበሩ ሰማዕታት ማስታወሻ በቆመው የሰማዕታት ሐውልት ቅጥር ግቢ የተዘጋጀ ነው። ክልላዊ መንግስትም በተሻለና ብቁ አመራር የተሻለችና አንጻራዊ ሰላም ያላት ለነዋሪዎቿ ደህንነት ዋስትና የሆነችውን ትግራይ በማቆየት ለነበረው ትልቅ ሚና 15 ሚሊዮን ብር ከሀገር ወዳድ ባለሀብት ተበርክቶለታል። የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብን ጨምሮ ለመላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአዲስ ዓመት መልካም ምኞታቸውን ገልጿል። አስቀድሜ ለ2013 ዓመተ ምህረት እንኳን አደረሳችሁ። 2013 ዓመተ ምህረት የሰላም የጤና የተስፋ የለውጥ ዓመት እንዲሆን በጎ ምኞቴ ይድረሳችሁ። ምክትል ርዕሰ መስተዳድሩ ያሳለፍነው የ2012 ዓመተ ምህረት በሀገሪቱ ከባድ ፈተናዎችና ቀውሶች የተስተናገዱበት በህዝብም ዘርፈ ብዙ ጉዳቶች የደረሱበትና ከዚያ በላይም በኮቪድ-19 ወረርሽኝ ሰበብ ሀገራዊ ምርጫው የተላለፈበት ዓመት እንደነበረ አስታውሷል። 2012 ዓመተ ምህረት ከባድ ፈተናዎችና ቀውሶች ያጋጠሙበት በህዝቦቻችን ላይ ዘርፈ ብዙ ጉዳቶች የደረሱበት በኮቪድ-19 ሰበብ ምርጫ የተረዘበት ዓመት ነው 2012 ዓመተ ምህረት። ምክትል ርዕሰ መስተዳድሩ የትግራይ ህዝብ ደግሞ በአንጻሩ በማንኛውም ሁኔታ የማይታለፈውን የራስን እድል በራስ የመወሰን ህገ መንግስታዊ መብቱ በመጠቀም መሪዎቹ በራስ ውሳኔ እንጂ በኮቪድ-19 ወረርሽኝ ምክንያት ስልጣን ላይ መቆየት አይቻልም በማለት ወረርሽኙን እየተከላከለ ምርጫውን በማካሄድ ውጤት እየተጣበቀ እንደሚገኝም አስታውሷል። የትግራይ ህዝብ ግን በማንኛውም ጊዜ የሚከበረውን የራስን እድል በራስ የመወሰን ህገ መንግስታዊ መብቱ በመጠቀም መሪዎች ስልጣን የሚቀመጡት በራስ ውሳኔ እንጂ በኮቪድ-19 ሰበብ ስልጣን መቀመጥ አይቻልም በማለቱ ኮቪድ-19 በመከላከል ምርጫውን አካሂዶ ውጤቱን እየጠበቀ ይገኛል። ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን ገብረ ሚካኤል በሀገር ውስጥና በውጭ የሚገኙ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አባላትም ጉዳዩ የትግራይ ህዝብ ብቻ ሳይሆን የኛም ነው በማለት የሚችሉትን መስዋዕትነት ጭምር በመክፈል አጋርነታቸው ላሳዩ ምስጋና አቀርበዋል። በሀገር ውስጥና በውጭ የምትኖሩ የበርካታ ብሔር ብሔረሰቦችና ህዝቦች አባላት የትግራይ ህዝብ የራሱን እድል በራሱ የመወሰን መብት መከበሩ ተገቢ ነው ብቻ ሳይሆን ጉዳዩ የትግራይ ህዝብ ብቻ ሳይሆን የኛም ነው ብላችሁ ማድረግ የምትችሉትን ሁሉ መስዋዕትነትም ጭምር በመፈላችሁና አጋርነታችሁ በተግባር ስለገለጻችሁ በአስቸጋሪ ሁኔታ ሆናችሁም ወገን መሆናችሁን ስላረጋግጣችሁልን ለድጋፋችሁ ከፍተኛ ክብር አለን። ትግሉ ብቻ ሳይሆን ድሉም የጋራ ነው ብሏል ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን። ትግሉ ብቻ ሳይሆን ውጤቱም የጋራችን በመሆኑ እናንተም እንኳን ደስ አላችሁ። የራስን እድል በራስ የመወሰን መብቱ በመወሰን የትግራይ ህዝብ የሁሉም የበላይ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል በዚህም የትግራይን ምርጫ በተመለከተ ዳኛው ሆነ ይግባኝ ሰሚው እንዲሁም የመጨረሻ ውሳኔ ሰጪው የትግራይ ህዝብ ብቻ ነው ብለዋል። የትግራይ ህዝብ ምርጫ የሚወስነው የትግራይ ክልል መንግስት፣ ህወሓት ወይም ሌሎች ፓርቲዎች ወይም ሌላ አካል አይደለም። የራስን እድል በራስ የመወሰን መብቱ በሚመለከት የትግራይ ህዝብ የሁሉም የበላይ ነው። ዳኛው ይግባኝ ሰሚው የመጨረሻ ውሳኔ ሰጪው የትግራይ ህዝብ ብቻ ነው። አስቀጥሎም የህገ መንግስቱ አንቀጻትን መተርጎም በህዝብ ውሳኔ ፊት ፋይዳ የሌለው ጊዜ ማባከን ነው ብለዋል። አንቀጾች እየቆጠሩ መተርጎም
ጊዜ ማባከን ካልሆነ በህዝብ ውሳኔ ፍት ፋይዳ የለውም። ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን ገብረ ሚካኤል የትግራይን ህዝብ የራስን እድል በራስ የመወሰን መብት የህዝብ ነው፣ ህዝብ ውሳኔው መቀበልንና ማክበርን እንጂ ሌላ አማራጭ መዳሰስ የቁጥን አውሩ ብላ ብብቷን ጣለች እንደሚባለው ሌላ ጣጣ የሚያስከትል እንጂ ፋይዳ እንደሌለውም አስመረውበታል። የራስን እድል በራስ የመወሰን መብቱ የራሱ በመሆኑ የህዝብ ውሳኔ ከመቀበልና ከማክበር ውጪ ሌላ አማራጭ መዳሰስ የቆጡን አውርድ ላይ ብብቷን ጣለች ያስከትል እንደሆነ እንጂ ሌላ ፋይዳ እንደሌለው ከወዲሁ መገንዘብ ይጠቅማል። ቀጣዩ የ2013 ዓመተ ምህረት አሃዳውያን ኃይሎች ትግራይንና ህዝቧን ለማንበርከክ የሚያደርጉት ሴራ ተተው ህዝባቸውን አጀንዳ እንዲሰሩ ካልቻሉ ስልጣናቸውን እንዲለቁ ዶክተር ደብረጽዮን ገብረ ሚካኤል ምክራቸውን ለግሰዋል። በአማራ ክልል አመራሮች ለሚታገዙ ታጣቂዎች ምርጫውን ለማደናቀፍ ሙከራ ቢያደርጉም በትግራይ ህዝብና ጸጥታ ኃይሉ ማክሸፍ መቻሉንም ገልጸዋል። ዶክተር ደብረጽዮን ለኤርትራ ህዝብ ባስተላለፉት መልእክትም የሁሉም ሀገራት መሪዎች የሴራ ግንኙነት ከወራት እድሜ ላል ያላለፈ ስለሆነ ለዘላቂ ሰላም እንዲሰሩም ገልጸዋል። ሄለን ወልደ ዮሐንስ። ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን ገብረ ሚካኤል ባሳለፈው ዓመት በፖለቲካኙ ሴራ የተሸረቡ ህዝብን የማበጣበጥ አጀንዳ በማክሸፍ ለሰራው መልካም ስራ የአማራ ህዝብንም አመስግነዋል። በተገባደደው 2012 ዓመተ ምህረት የአማራና የትግራይ ህዝብ ለማጋጨት ያደረጉ ሙከራዎች አልነበሩም። የመሬት አስመላሽ ነጻ አውጪ ኮሚቴዎችና ሌሎች የተፈለፈሉ በማሰማራት ትህነግ የምትባል ፍጡር እስካለች ድረስ የአማራ ህይወት ከመስቀልቅል አይወጣም ይላሉ የህዝቡን ስቃይ ለማራዘም ሙከራ ቢያደርጉም የአማራ ህዝብ ማጭበርበሩ ይብቃችሁ፣ የራሳችሁን ችግር ፈትሹ፣ ከትግራይ ህዝብ ጋርም አንጋጭም እረፉ ይላለ የከፋ ጉዳት እንዳይደርስ በመታገሉ ለአማራ ህዝብ ያለን ክብር ደግመን መግለጽ እንፈልጋለን። ከሰሙኑ ምርጫውን ለማደናቀፍ በአማራ ክልል አመራር የሚታገዙ ታጣቂዎችም ያዙኝ ልቀቁኝ ማለታቸውን ያወሱት ዶክተር ደብረጽዮን ገብረ ሚካኤል ቢሆንም በትግራይ ህዝብና የጸጥታ ኃይል ሴራቸው መክሸፉንም ገልጿል። ለትግራይ ክልል በቅርብ ርቀት የሚገኙት የአማራ ክልል ህዝቦች እንደሚገነዘቡት በክልሉ አመራር የሚታገዙ ታጣቂዎች ትናንት ታሪካዊ ምርጫችን ለማደናቀፍ ያዙኝ ልቀቁኝ ሲሉ የነበሩ ቢሆንም በትግራይ ህዝብና ጸጥታ ኃይል መቆም እንደማይችሉ ለምስክር መቅረብ ይችላሉ። ምክትል ርዕሰ መስተዳድሩ የ2013 ዓመተ ምህረት የአማራ ክልል አመራርና በስሩ የሚገኙ መገናኛ ብዙሃን ስለ ትግራይ ማውራታቸውን የሚያበቁበት አመት ይሆናል የሚል ተስፋ እንዳላቸውም ገልጿል። የአማራ ክልል አመራር በ2013 ዓመተ ምህረት አፋችሁ ይሁን ሚዲያችሁ ስለ ትግራይ ማውራቱን የሚያበቃ አመት እንደሚሆን ተስፋ እናደርጋለን። ስለሚያስተዳድሯቸው ህዝቦች ማሰብ እንዲጀምሩ ለአማራ ክልል አመራሮችም ምክር አዘል መልእክት ያስተላለፉት ዶክተር ደብረጽዮን ገብረ ሚካኤል ይህ ካልሆነ ማገልገል ለሚፈልጉ እድሉን ብትሰጡ ሲሉም ምክራቸውን ለግሷል። ለራሳችሁ ስለሚያስተዳድሯቸው ህዝብ ማሰብ፣ መስራት፣ ማገልገል ጀምሩ ወይ ማገልገል ለሚፈልጉና ለሚችሉ ቦታቸውን ያለ ግርግር ልቀቁ። በአጠቃላይ በመጪው ዓመት በህዝቦች ህይወትና ንብረት መቀለድ የሚቆምበት እንዲሆንም መልካም ምኞታቸው መሆኑ ገልጿል። ዶክተር ደብረጽዮን ገብረ ሚካኤል 2013 ዓመተ ምህረት በህዝብ ህይወት ኑሮና ጊዜ መቀለድ የሚቆምበት ዓመት ይሆናል ብለን እንመኛለን። ከውጭ ኃይሎችም ጭምር በመተባበር የትግራይን ህዝብ ለማንበርከክ የሚታክቱ የድሮና አዳዲስ አሃዳውያንና ተላላኪዎችም የትግራይን ህዝብ የማያከብር ጨው ለራስ ብሎ ይጣፍጥ ሲሉም መልእክታቸውን አስተላልፏል። ዶክተር ደብረጽዮን ገብረ ሚካኤል ትግራይ ህዝብ ላይ ከውጭ ኃይልም ጭምር የተባበራችሁ ሁሉም አይነት ግፍ በመፈጸም ላይ የምትገኙ የድሮና አዳዲስ አሃዳውያንና ሌሎች ተስፈኞች ተላላኪዎችና ከተላላኪዎች በታች የሆናችሁ ሁሉ ማሳወቅ የምንፈልገው የትግራይ ህዝብን ማያከብር ጨው ለራሱ ብሎ ይጣፍጥ ነው። በሁሉም የመድረክ ንግግራቸው በህዝቦች መካከል ስላለው መልካም ግንኙነትና
የቀጣይ የጋራ ተጠቃሚነት መንግስታቸውና ህዝባቸው በትኩረት እንደሚሰራ የሚገልጹት ዶክተር ደብረጽዮን ገብረ ሚካኤል ለወንድም የኤርትራ ህዝብም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ቀድሞም በስራ የተደረገው የመሪዎች ግንኙነት በወራት እድሜ መክሸፉንም አስታውሷል። የሁለቱም ሀገራት መሪዎች የህዝቦች ግንኙነት ከማጠናከር ይልቅ የኤርትራ ህዝብ በልጆቹ መስዋዕትነት ያረጋገጠውን የኤርትራ ነጻነት የማይቀበሉና ድንበራችን ቀይ ባህር ነው ከሚሉት ጋር ተሻርከው የኤርትራ ህዝብና ነጻነት ጋር የቆመውን የትግራይ ህዝብ ላይ በደል ለማድረስ ያሴሩት ሴራ ቢኖርም ከወንድም የኤርትራ ህዝብ ጋር በመነጋገር አሁንም ግንኙነቱን ለማጠናከር እንደሚሰሩ አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል ባህት መስከረም 2011 ዓ ም መስከረም 1 2011 ዓ ም ኤርትራና ኢትዮጵያ የጀመሩት የሰላም መንገድ ማስቀጠል እየተቻለ ሳለ ከመጀመሪያውም ቢሆን በሴራ የተሸረበ ስለነበር ብዙ ሳይቆይ በመክሸፉ የተጀመረው የሁለቱ ህዝቦች ግንኙነት ሊቋረጥ ተገዷል። መሪዎቹ የሁለቱ ህዝቦች ዝምድና እንዳይጠናከር ከዛም አልፈው የኤርትራ ነጻነት ከማይቀበሉ ድንበራችን ቀይ ባህር ነው ከሚሉ ተወዳጅተው ለኤርትራ ነጻነት የቆመው የትግራይ ህዝብ ለመበደል ያልሸረቡት ተንኮል የለም። እኛ ግን አሁንም ከወንድም የኤርትራ ህዝብ እየተነጋገርን ወደፊት ለመጓዝ ፍላጎታችን እንደሆነ መግለጽ እንፈልጋለን። ንቀሚት ክንስድር ድሌትና መሃኑ እንገልጻልኩም ንፈቱ ከትግራይ ቴሌቪዥን አሁንም ዜናዎቻችን እንደቀጠሉ ናቸው። አብሮነታችሁ ከኛ ጋር ይሁን። 2012 ዓመተ ምህረት የትግራይ ህዝብ አሃዳዊ አስተሳሰብ ካላቸው ኃይሎች የገጠመውን የተለያዩ ሴራዎችን በትግስትና በማይነቃነቅ የጸና አቋም ችግሮችን አልፎ ድል የተጎናጸፈበት ዓመት እንደነበር ተገለጸ። በ2013 አዲሱ የዘመን መለወጫም የክልሉ ህዝብ የነበረውን አንድነት አጠናክሮ የሚቀጥልበትና የክልሉን ኢኮኖሚ በማሳደግ የተለያዩ ድሎችን የሚጎናጸፍበት ዓመት ይሆናልም ተብሏል። ታሪክ ፍስሐ ዝርዝር አላት። አዲስ ዓመት ናይ ሰላም ናይ ረህዋ ናይ ተ 2012 ዓመተ ምህረት የትግራይ ህዝብ አሃዳዊ አስተሳሰብ ካላቸው ኃይሎች የተለያዩ ሴራዎች ቢጠነስሱበትም በትግስትና በሚያስቀና የማይወላወል የአንድነት ስሜት ችግሮችን አልፎ ድል የተጎናጸፈበት ዓመት ሆኖ አልፏል። በተለይ የዓመቱ መጨረሻ ላይ የክልሉ ህዝብ ያካሄደው ስድስተኛው ክልላዊ ምርጫ ራስን በራስ የማስተዳደር ህገ መንግስታዊ መብቱን ለማስጠበቅ ወደ ኋላ የማይል ህዝብ መሆኑንና አሃዳውያን ከፊቱ የሚጋርዱት ድንጋይ መብቱን ከማስጠበቅ እንደማያግደው የምርጫው ሂደት ፍጹም ሰላማዊ በሆነ መንገድ በማጠናቀቅ በተግባር አስመስክሯል። የክልሉ ህዝብ የ2013 ዓመተ ምህረት ዘመን መለወጫም በአዲስ መንፈስ አዲስ ሁኔታን ግቦ ተቀብሎታል። የአዲስ ዓመትን ዋዜማ አስመልክቶ በመቀለ ከተማ የሰማዕታት ሐውልት ቅጥር ግቢ ላይ ትግራይ ትደህላ በሚል መሪ ቃል የተለያዩ ዝግጅቶች ተከናውነዋል። ለህዝቡ ይበጃል የሚሉትን ርዕዮተ ዓለማቸውን በማስቀመጥ በምርጫው የተሳተፉ የተለያዩ የፖለቲካ ፓርቲዎችን ውጤታማ የሆነ ምርጫ እንዲካሄድ ላበረከቱት ትልቅ ሚና ከግል ባለሀብቶችና ከነጋዴዎች ማህበረሰብ በምስጋና የታጀበ የብር ሽልማት ተበርክቶላቸዋል። በዝግጅቱ የተገኙት የትግራይ ክልል ምርጫ ኮሚሽን ኮሚሽነር መምህር ሙሉ ወርቅ ኪዳነ ማርያም ለ2013 ዓመተ ምህረት ዘመን መለወጫ እንኳን አደረሳችሁ ያሉ ሲሆን በጳጉሜ 4 የተካሄደው ታሪካዊ ምርጫ ለማስፈጸም የክልሉ ምርጫ ቦርድ የተሰጠው ከባድ ኃላፊነትና እድል ገለልተኛ በሆነ አፈጻጸምና በአጭር ጊዜ ውስጥ ምርጫውን እንዲጠናቀቅ ትልቅ ስራ መስራቱን ገልጸዋል። የክልሉ ህዝብና መንግስት ምርጫው ጊዜውን ጠብቆ እንዲካሄድ የነበረው ፍላጎትና ሁሉም ተወዳዳሪ የፖለቲካ ፓርቲዎች ላይ የነበረው ቀና አስተሳሰብ ምርጫው ጊዜውን ጠብቆ በተሳካ ሁኔታ እንዲከናወን ትልቅ ድርሻ ተጫውቷል ሲሉም ኮሚሽነሩ ያስረዳሉ። ንህና ነዚ ኮሚሽን እዚ ክንሰርሕ በሐባር ክንምዘዝ ከለና መንግስቲ ከም መንግስት መጠን ከም ድላይና ኮይና ክንሰርሕ እኛ የክልሉ ምርጫ ለማስፈጸም ኮሚሽኑ ነን ስንመረጥ ከባድ ኃላፊነት ነው የተሰጠን። ህዝቡም ትልቅ እድል ነው የሰጠን። መንግስት እንደ መንግስት ያለምንም ጣልቃ ገብነት ገለልተኛ ሆነን እንድንሰራ ቃል በገባልን መሰረት ሁሉንም ፓርቲ ሳንለያይ ማለትም እኛ የትግራይ ህዝብ አደራ ተቀብለን ህዝብ ለማቀራረብ በተመረጥነው መሰረት ተወዳዳሪ ፓርቲዎች መጥተው እንዲመዘገቡና ያላቸው የፖለቲካ አስተሳሰብ ለህዝቡ በነጻነት እንዲሰጡ ገለልተኛ ሆነን እኩል እድል ሰጠናል። በዚህ መሰረት እንደ ክልል ኮሚሽን ስንቋቋም አዲስ ብንሆንም የክልሉ ህዝብ ከጫፍ እስከ ጫፍ ባሳየው ራስን በራስ የማስተዳደር መብት የማስከበር ትልቅ ወኔና ተፎካካሪ ፓርቲዎችም በነበራቸው መልካም አስተሳሰብ ምክንያት ምርጫው በአጭር ጊዜ ውስጥ በድል ሊጠናቀቅ ችሏል።
ምርጫው ለቀጠናው ፖለቲካ ማደግም ትልቅ ሚና አለው። አዳዲሶቹ የፖለቲካ ፓርቲዎች የሚገኙ ወጣቶችም ያደጉና እየተነከሩ እንዲሄዱ የተለያዩ ስራዎች የሚሰራ ይሆናል። ነትናይቲ ከባቢና ፖለቲካው ምዕባለ ዝድግፍ እቶም ብዙሓት ሕዚ ኣብዞም ሓደሽታት ፓርቲታት ኣትዮም ዘለዉ መናእሰይ ኣብዚ ስርዓት እዚ እውን ዝዓበዩ ስለ ዝኾኑ እንዳጠንከሩ እንዳዓበዩ ክኸዱ ዝግበረሉ ኩነታት እውን ኣሎ ማለት እዩ። 2012 ዓመተ ምህረት የትግራይ ህዝብ የተለያዩ ድሎች በመጎናጸፍ የዓለም ማህበረሰብ ቀልብ የሳበበት ዓመት ነበር። 2013ም ትግራይ በኢኮኖሚው ዘርፍ ለማሳደግ አጠንክረን የምንሰራበት ዓመት ይሆናል ሲሉ የተናገሩት ደግሞ ንግግራቸው እንኳን ለአዲሱ ዓመት አደረሳችሁ በማለት የጀመሩት የትግራይ ክልል የኮሙኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ናቸው። 2012 ዓመተ ምህረት ንህዝብን መንግስትን ትግራይ ዓመት ብድሆታትን መኸተን ጥራህ ከይኮነስ 2012 ዓመተ ምህረት ለትግራይ ህዝብ ችግሮች የተደራረቡበትና ህዝቡ ለመመከት ቆርጦ የተነሳበት ጊዜ ብቻ ሳይሆን ድርብ ድሎች የተጎናጸፈበት ዓመትም ነበር። ከድሎቹ መካከል በትግራይ ህዝብ ታሪክ ትልቅ ክብር የሚሰጠው 6ኛው ዙር ክልላዊ ምርጫ ነው። ትግራይ ትመርጣለች፣ ትግራይም ታሸንፋለች እንዳልነው ሁሉ ትግራይ መርጣለች፣ አሸንፋለችም ጭምር። ትግራይ የበርካታ ልጆቿ ህይወት መስዋዕት ያደረገችበት ራስን በራስ የማስተዳደር መብት በማስከበር ምርጫዋን ውጤታማ በሆነ መልኩ አጠናቃለች። ህዝቧ የሰማዕታትን አደራ ዛሬም ነገም ቢሆን እንደማይዘነጋ በተግባር አስመስክሯል። ለወደፊቱም ይህንን ጀግነቱን ያስቀጥላል። ከፊታችን የገጠሙ ችግሮች በመመከት ያካሄድነው ምርጫ ለወዳጆቻችን ያኮራ፣ የጠላትን ወገብ የሰበረ ፍጻሜ ነው። የ2013 ዓመተ ምህረት ተባብረን አንድነታችን አጠናክረን የተለያዩ ድሎች የምንጎናጸፍበት ትግራይ በኢኮኖሚ ዘርፍ ለማሳደግ ጠንክረን የምንሰራበት ዓመት ይሆናል። በመራጮች ሰልፍ የተጀመረው የትግራይ ክልል ምርጫ ትኩረት ሳቢ ትዕይንቶችን ያስተናገደ፣ የትግራይ ህዝብ አንድነት አንድ ልብ ሆኖ የፈጸመው ታሪካዊ ክስተትም ሆኗል። የመቀለ ከተማና የአካባቢው ምርጫ ሂደቱን ሄለን ወልድ ዮሐንስ አስቃኘናለች። ሰላማዊ ዲሞክራሲያዊ ተአማኒ ነጻ ፍትሐዊ ደግሊ ስዋአ ፍርቃል ስና ውሳኔ ህዝቢ ነገሩ አስገራሚ ነው። ፍጹም በአንድ ጀንበር እውን ይሁንም አይመስልም። ሰዓቱ ከሌሊት 9 ሰዓት ሆኖ ሳለ በርካታ መራጮች ግን ድምጽ ለመስጠት በየምርጫ ጣቢያዎቹ ተሰልፈዋል። ልብ የሚነኩ ትላልቅ መልእክትን የሚያስተላልፉ ትዕይንቶችም ተስተናግዷል። ትግራይ ህዝብ የራሱን እድል በራስ የመወሰን ራሱን በራሱ የማስተዳደር መብቱን ለማረጋገጥ የደም ያጥንትና የህይወት መስዋዕትነት ከፍሏል። ዛሬም በአምባገነን መሪዎች ስር ሆኖ አልገዛም አልንበረከክም ባይነቱን በተግባር ያሳየበት ታሪካዊ ምርጫ መጠናቀቁን ተከትሎ በታሪካዊ ፍጻሜ ትግራይ የዓለምን ትኩረት እንድትስብ ሆኗል። በእንባ የታጀበ ዝብርቅርቅ ያለ ስሜት በመራጮችም ተመላክቷል። ለዚህ ለመረጣው ብዙ ማገልገል ሩጬ ማገልገል ይችል ነበር። ስለዚህ እኔ ማለስም አስለቀሰኝ አንዱ ደስታ ነው። ለዚህ መድረሴ ሁለተኛ ለሰው ለራሴ ማገልገል ስልችል ሌላው እየተራራጠ ነው። ከአቱም የእድሜ ባለጸጋ አዛውንቶች ደከመን እድሜያችን ገፋላሉ። አካል ጉዳተኞችም በቀዳሚነት ተሰልፈው እልህ ወኛቸውና ጥንካሬያቸውን አሳይቷል። ለወይ የተቀረቡ ነፍሰ ጡር እናቶች
ከወለዱ ሰዓታት ያልሞላቸው አራሶችም ጭምር ድምጽ መስጫ ጣቢያዎች ዘንድ አቅንተው ዋጋ የተከፈለለትን ድምጽ የመስጠት መብት ዋጋ እንዲኖር አድርጓል። ጥነኛ ወር እየገባሁ ነው። አሁን የሚወለደው ልጅ በጣም ድለኛ ይመስለኛል። የሚያስተዳድረኝን መርጫለሁ። ይሄ ደግሞ ህገ መንግስቱን የሰጠኝ መብት ተጠቅሜ እንግዲህ መብቴን አስከብራለሁ። ሰሜናዊቷ ኮከብ የመቀለ ከተማም የሰርጉሉ እንኳንሽ በሚመስሉ የምርጫ ጣቢያዎች ደምቃ ዋዜማው እስከ ፍጻሜው በራስ ተነሳሽነት ሰላም በሚያስከብሩ ወጣቶች ከጧቱ 12 ሰዓት የጀመረው ድምጽ የመስጠት ሂደት ፍጹም ሰላማዊ በሆነ መልኩ እንዲጠናቀቅ ሆኗል። ያው ከሌሊቱ 10 ሰዓት መጥቶ ወረፋ ያዘ ሰው ነው። እንደምታዩ ሳኒታይዘር ያደረግንለት ነው። በፍተሻም በጥንቃቄ ተፈትሾ የገባ ነው። ሰው ራሱን ተጠንቀው ስለሚገባ በቃ ሰላማዊና ደስ የሚል ምርጫ ነው። በጣም ደስ ይላል። አሁን በቴሌቪዥንም በምን እያየሁት ነው። የወጣት እያንዳንዱ ሴቶችም ቢሆኑ ወጣትም ቢሆኑ በየእያንዳንዱ ግሩፍ ያለው በእያንዳንዱ ያለው ለዚች ቀን ለመብቱ እየሰራ ነው። ቀጥልበት። ምርጫ ብቻ አለቀ ማለት አይደለም። ብዙ ችግር ይኖራል። ኋላ ችግር እንዳይኖር ግን ተባብሮ እና አሁን እንደያዘው እንዲቀጥል ብቻ እንፈልገው። እናቶች ልጃቸውን የሚድሩ ይመስላሉ። ወገባቸውን ታጥቀው የእናት ጽናት ወኔና ጥንካሬም አብነት ሆኗል። የትግራይ እናቶች ካመጣጣቸው ከድሮ ጀምሮ ማልቀስ ሳይሆን እየሳቁ ልጆቻቸውን ፈንድሻ እያዘጋጁ ስንቅ እያዘጋጁ ነው የሚልኩትና አሁን ደግሞ ለምርጫው ጉጉት ስለነበረባቸው በጣም ደስ ይላል። ዓለም ያሸበረው የኮቪድ-19 ወረርሽኝም አልተዘነጋም። ያፍና አፍንጫ መሸፈኛ ያላደረገ በምርጫ ጣቢያዎች ማግኔት አይታሰብም። ምራጮች እጃቸውን እንዲታጠቡ፣ አልኮል ሳኒታይዘር እንዲጠቀሙ፣ ርቀታቸውን በመጠበቅ ምራጮች ድምጻቸውን ኮሮጆ ውስጥ አስገብተው እስኪወጡ ድረስ ጥንቃቄው አልተለየም። የፖለቲካ መተሳሰልና የክልሉ የዲሞክራሲ ስርዓት ግንባታ ላይ ተስፋ ሰጪ ጅምር የተባለው ክልላዊ ምርጫ ካለፉት 5 ዓመታት በተሻለ አሳታፊና ዲሞክራሲያዊ ምርጫ እንደሆነ ለምታዘብ የተቀመጡ በክልሉ የሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የሚጠቅሱት ጉዳይ ነው። ህዝቡም አዌር ነበር ማን መምረጥ እንዳለበት። ቤቱ ሁሉ አውቆ ነው የመጣውና ምንም ሰላማዊ ነው የነበረው። ልዩ እና ታሪካዊ ምርጫ ነበረ። በራስህ መውት ራስህ እንደምትወስን ለሌሎች ክልሎችም ቢሆን ይሁን ለሌሎች አፍሪካ ሀገሮችም ተምሳሌ ሊሆን ይችላል ብዬ አስባለሁ። በምርጫው ከትግራይ ተወላጅ በተጨማሪ ለበርካታ ጊዜያት በክልሉ የኖሩ ኢትዮጵያውያንም ተሳትፏል። ምርጫው የትግራይ ህዝብ መስዋዕት ከፍሎ በተከለው ህገ መንግስት ያረጋገጠውን መብት በማንም ኃይል ሊደናቀፍ እንደማይችል በማረጋገጥ የትግራይ ህዝብ አንድነትም ጎልቶ የተንጸባረቀበት ልዩ ምዕራፍ ሆኖም ተመዝግቧል። ማንንም ህዝብ ማስፈራራት አይቻልም፣ በጭራሽ አይቻልም። የፈለገውን አድርጓል እና እሱን አሳይቷል የትግራይ ህዝብ። ስለዚህ እሱን ነበር የፈለገው፣ እላህ አይደለም የፈለገው። መምረጥ ነበር የፈለገው። አትመርጽም ተባለ፣ መረጠ። ግን የትግራይ ክልል ምርጫ በሰላም መጠናቀቁን ተከትሎ በተለያዩ የዓለም ሀገራት የሚገኙ ተጋሩ ኤርትራውያንና ሌሎች ብሔር ብሔረሰቦች ድጋፋቸውን እየገለጹ ይገኛሉ። ብርቱካን ጌታዬ ዝርዝር አላት። የትግራይ ህዝብና መንግስት በእነዚህ 2 አመታት ውስጥ የተለያዩ አፈናዎች፣ ሴራዎችና ግፎችን ተቋቁሞ 6ኛ ዙር ክልላዊ ምርጫን ሰላማዊ፣ ፍትሃዊና ዲሞክራሲያዊ በሆነ መልኩ ማጠናቀቁ ይታወቃል። የትግራይ ክልል ምርጫ መካሄዱን ተከትሎ የተለያዩ ብሔር ብሔረሰቦች ደስታቸውን እየገለጹ ይገኛሉ። የትግራይ ክልል ምርጫ ለሌሎች ብሔር ብሔረሰቦችና ህዝቦች አርአያ እንደሆነና የትግራይ ህዝብ በመስዋዕትነት ያገኘው ራስን በራስ የማስተዳደር ህገ መንግስታዊ መብቱ በአግባቡ መጠቀሙ ያላቸውን አድናቆት ቁጥም እየገለጹ ናቸው። በተመሳሳይ መልኩ ወትሮውንም ከህዝባቸው ጎን የቆሙ በተለያዩ የዓለም ሀገራት የሚኖሩ ተጋሩ ኤርትራውያንና ሌሎች ብሔር ብሔረሰቦችም የትግራይ ክልል 6ኛ ዙር ክልላዊ ምርጫ በሰላም መጠናቀቁን ተከትሎ ደስታቸውን በዚህ መልኩ ገልጸውታል። ولا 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 ولا
ويانای ويانای مرحمتو شدناي ويانای تقواريو قالو ويانای ويانای سلمت قالو ويانای ويانای تقواريو قالو ويانای ويانای مرحمتو شدناي ምርጫውን አስመልክቶ የዓለም አቀፍ መገናኛ ብዙሃንና ሌሎች የህብረተሰብ ክፍሎችም መነጋገሪያ ርዕስ አድርገውት ይገኛሉ። ወያናይ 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 ምርሐሙቱ ሽደናይ ወያናይ ተግባሪው ቃሉ ወያናይ ወያናይ ጽድቅመት ካሎ ወያናይ ወያናይ ተግባሪው ቃሉ ወያናይ ተመልካቾቻችን ከትግራይ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ዊንታ ዘላለም ዜናዎቹን አቀረብኩላችሁ። በያላችሁበት መልካም ምሽት።